هادي يا كرات قبل كده أن قلبك بلال لسمه يا هادي يا بحال أمي مريني يا هودي هادي نيا قالنو يا هودي يا هونو نبرو ለምሳሌ መስከረም 15 ቀን ያሆ ሆ ያሆ ያሉ ወጣቶች መስከረም 15 ቀን ይወጣሉ ይሄ ፉሊታ ይባላል ቡሄ ባል ነው የሚባለው በአማርኛ ባዲኛ ፉሊታ ነው የሚባለው የዚህ በዓል በመስቀል በዓል ላይ ልዩ የሚያደርገው ይሄ የፉሊታ ማታ ولاج أبات النات آيات هلوم بليج من مركبت ليج أباتنا الناتون من مركبت أباتنا النات دمو لليج ويمد لليجوج سيلة اللوية مثال بات مجي أمات السلام كدر رزق هوني قد تمنين دي هلا نغر كتستكا كاللين የተለያዩ አይነት ስዕለቶች ለልጆች ሰላሉ ልጆች የሆዴ ልጆች ማለት ነው በዚህ ሁሊታ ልጆች ምርቃት ይመርቃሉ ክፉ እንዲጠፋ መልካም እንዲፈጸም እንዳያጣቸው እግዚአብሔርን ጠርተው በእግዚአብሔር ስም የተመኙት እንዲሳካላቸው መርቀው የሚሄዱበት በዓል ነው ባለፈው አመት እንዲሁ በተመሳሳይ ስለተስሎ ያሉም ሰዎች ካሉ ያንን ስለተም ይፈጽሙበት ነው ለምሳሌ በግሰጥ ያለው አለው በጋዘጋይቶ ነው የሚጠብቀው የፉሊታ ልጆች ሲመጡ ወይም ያውዴ ልጆች ሲመጡ አታካና ብሎ ያለው ደግሞ ጀምብራ አታካና ማለት አንድ ትልቅ ሳፋ አታካና ማለት ነው ጮፓሮ የሚባል አለ ጮፓሮ ካለም ያንን ጮፓሮ ይዘው የሚጠብቁበት ነው እና የፉሊታ በዓል በጣም ልዩ ነው ያሆዴ እንግዲህ መስከረም 15 ማታ ነው የሚጀምረው ስለዚህ ያሆዴ ምን ማለት ነው ያሆ ብሎ ሲሉ ያሆዴ ኤዴ ማዶላሉትም በል እኔ እንዳልኩ በል ቀጥል ማለት ነው ያሆዴ ኤዴ ያሉ ያው ያሆዴ ያሆ ሆ ያሆ ያባባስካላ ያያኔ ያሆ ሆ ያሆ ያሉ ታዋቂ ሰንጋ የሚያርዱ በርሻ ምርት በጣም ብዙ ምርት የሚሰበስቡ ብዙ እንሰት የተከለ እንዲሁ የተለያየ ጀብድ የሰሩ ሰዎች ስም ያነሱ ተላላቅ ሽማግሌዎችን መሪዎችን ያወደሱ ሌሊቱን ሙሉ ነው የሚያነጉት የያሆዴ በዓል ማለት ማታ ማለት ነው እዚህ ላይ አንድ ነገር ምንድነው የያሆዴ ዕለት ማታ አመሻሽ ላይ ከብቶች ከገቡ በኋላ ጥምብራውን ልጁ ያወርዳል አባትየው ተዘጋጅቶ ይጠብቃል ጥምብራው ከተሰባበረ በኋላ ከመሰሶ ጋር ነው የሚታሰረው በመሰሶ ልክ ነው የሚታሰረውና አራት ወንድ ልጅ ካለ አራት ጥምብራ ይኖራል ሶስት ካለ ሶስት ይኖራል የመጀመሪያ ልጅ ጥምብራ ይወርዳል ያት ከተሰባበረ በኋላ ለአባት ነው የሚሰጠው ለአባት ይሰጣል አባት ያንን ጥምብራ እሳት ላይ ለኩሳል ወደ ከብቶቹ ጋጣ ይገባል ምንድነው የሚለው የመጀመሪያ ገና ወደ ጋጣ ናቸው ቺቦ ለኩሶ ሲገባ ፉሊ ፉሊ ቃቃት ፉሊ ቃቃት ፍሬ ቃነ ፍሬ ምን ማለት ነው ከኛ ጋር ባለፈው በዚህ ክረምት የቆየው
ማጣት ድህነት ውጣ አሁን አዲስ አመት ነው ይያለ የከብቶቹንም ያከባብ ቤቱንም ሁሉንም በዛ ችባው ይነካካና ከዛ በኋላ ለልጁ ይሰጣል ልጁ ተቀብሎ ወደ ጭፈራው ይሄዳል ያው እስኪ ነጋ ድረስ ያው ይሄን ችባው ይዘው እየጨፈሩ ያንዳንዱ ቤት እየገቡ ቅድም ባልኩት ሁኔታ ያንዳንዱን አባውራና ማውራ ቤት ገብተው እግራቸውን ልክ በተመሳሳይ ነው የሚያደርጉት እግራቸውን ያቃጥላሉ ማለትም እግራቸውን ይነካካሉ እነሱም እግራቸውን ይሰጣሉ በእግራቸው ይነካካሉ ክፉ እንደዚህ ይቃጠል መጥፎ እንደዚህ ይጥፋ ይያሉ በዛ አይነት ሁኔታ ያንን ምሽት ያነጋሉ እየበሉ እየጠጡ እየመረቁ ስዕለት እየተቀበሉ የደረሰውን ደግሞ መርቀው እየተረከቡ በእንዲህ አይነት ሁኔታ ያነጋሉ እንግዲህ ያሆዴ ማለት በዛ መልክ ነው በዛ ነው የመስቀል በዓል የመጀመሪያው ጅማሮ የሚሆነው ለልጆች ናሴ 12 13 እና 14 ጋጋና ግራቾዳ እየተባለ የሚጠሩ በዓላቶች አሉ። ይሄ ቀን እንግዲህ ለችቦ ምንወጣበት ቀን ነው። መስቀል ደርሷል ችቦ ለቀማ እንወጣለን። ችቦ ለቀማ ሄደን እዛ ችቦ ለቀማውን ተሸክመን እናመጣለን። የተወሰነ ጊዜ ትንሽ እንዲደርቅ ይደረጋል ይታሰራል። ያ መስቀል እስኪደርስ ድረስ አይን አይኑን ነው የምናየው። አሁን አሁን መስቀል ደረሰ ይያል ችቦ አይን አይን ይያየን እንጠብቃለን። ያ ዝግጅት ይደረጋል። ሴቶች አሉ ወጦቻችን ቤት ያስጌጣሉ። ይሄ ቦርጆም ይባላል ነጭ አፈር ያን ሰብስበው እነሱም በራሳቸው በኩል ይሄዳሉ። እንሰት ይፋቃል አከባቢው ይጸዳል። እነዚህ ገበያ ደዚሁ ያው ሲያወሩን ሰማለን። ያቺ በጣም ደስ የምትል ነው። በተለይ ጧት ጧት አባቶቻችን ቡና ሲጠጡ ያ ቡና አንድ የተቀራረቡ ቤተሰብ አንድ ላይ ነው የሚጠጣ እና ይመራረጣሉ። ለቅርጫ ውስጥ የሚገባው ሰው ቤተሰብ ገንዘብ ይወሰናል። ያ ሁሉ ነገር በቃ አንተውስ ልዩ ትዝታ ነው የሚጥለው። ቀን ሙሉ ከብት ጋም ስትሄድ ዛም አረም ላይም ስትሆን ትዚላል በቃ በደስታ ነው እየተጠባበቀ የምትቆየው። እና መጨረሻ ያው ቤቱ ተለቅልቆ ካለቀ በኋላ ሳምንት 15 ቀን ሲቀር እንጨት ይጣላል። ምክንያቱም ወር በሙሉ ከመስከረም ከፉሊታ ወይም ከያሁዴ በኋላ እስከ ሞጆያ ማለትም የመስቀል መጨረሻ ሞጆያ ነው እስከ ሞጆያ ቁጭ ብለ ስለምትበላ እንጨት ይፈለጣል። ያው እንጨት ሲፈለጥ እኛም ጠገራውንም ምኑንም ይዘን ከሚፈልጥ ሰው ጋር አብረን የመስቀል እንጨት ነው እንከምራለን እናጓጉዛለን ወደ ደጅ እናመጣለን። እና በጣም ልዩ ስሜት ነው የሚፈጥረው። መጨረሻ ላይ ያው ወደ በሬ መግዣ ነው አባቶቻችን የሚሄዱትና የተገዛውን ደግሞ ሄደን እየተደበቀን እንንተና ዛሬ ገዝቷል ዛሬ ሊገዙ ሄዷል መረጃው ከቤተሰብ የበለጠ እኛ ጋር ነው ያለው። ያው ይሄኛው ትልቅ ነው ይሄኛው ሻኛው እንዲህ ነው ይያል በሬዎቹን መለካት እንጀምራለን። እንደዚህ ይያል ያው መስቀሉ ቀኑ መድረሱ አይቀርም ያው ይደርሳል ማለት ነው። መስቀል ገና ሲደርስ እና ያ ሁሉም ዝግጅቶች ውስጥ ሲገባ አንዱ ዝግጅት የእርቅ ዝግጅት ነው። የተጣላ ሰው ካለ አንዳንድ ግጭት የተፈጠረም ነገር ካለ እነዚህ ግጭቶች ያው የነን አዲስ አመት ማለፍ የለበትም። ባዲያ ባህሎች አሉ ማለት የእርቅ ስርዓቶች አሉ። በቤተሰብ ጉዳይ በቤተሰብ ነው የሚያልቀው። ልጆችም ተጣልቶ ከሆነ ያው አባት ያንን ጉዳይ መጨረስ አለበት። አባት ካልቻለ ደግሞ ከሱ ላቅ ያለ ሰው አለ። ያ ካልሆነ ደግሞ ሞልዳና የሚባል ነገር አለ እያለ ይሄዳል። ነገር ግን እዛም አይደርስም። በቃ ሁሉም በአእምሮው የእርቅ ጊዜ የአንድነት ጊዜ የሰላም ጊዜ አሁን መደመር ያለ ነው። መደመር ባዲያ ባህል ከጥንት ጀምሮ ያለ ነው።
የሚፈተሸውም በመስቀል በዓል ነው በቃ ሁሉም አንድ ላይ መጣል ይደመራል ካሳም የለም የሚገርም በጣም የተወሰነ ተነስተው እግር ላይ መውደቅ እጅ መሳም እና አጥፍቻለሁ ብሎ ራሱን በትህትና ዝቅ አድርጎ መቅረብ ጉልበትና እግር ከሳመ ነው ገፋቢልም ያው አባት የሚደነግግ ነገር ይኖራል በጣም በቀለል ባለ መንገድ ዋናው አላማ እርቅ ስለሆነ አዲስ አመት ስለሆነ ምክንያቱም ባዲያ ባህል ከመስቀል በላይ የለም ምንድነው የሚባለው እንደውም አንድ ተረት አለ አንቺዮ ፎር መስቀል በልጎዶቆ ወይ ባለም ማለት ነው በህይወት የቆየ ሰው ምንም ቢራብ ምንም ችግር ላይ ቢያሳልፍ መስቀል ቀን ይጠግባል ስለዚህ መስቀል ከሁሉ የላቀ በዓል ስለሆነ የርቁ በጣም ትልቅ ትርጉም ያለው ነው ብዙ ደግሞ የሚያስቸግር አይደለም በተለይ አሁን የተዳሩ ልጆች ይኖራሉ የተዳሩ ልጆች ሩቅ ቦታ ያሉ ልጆች አሉ ይኖራሉ የሚጠያየቁት ከእናት ጋር ከአጎት ምስቶች ጋር እንደዚህ ዋርሳ እንደዚህ የመሳሰሉት የሚጠያየቁት የሚፈታት የሚታዩት በዚህ ጊዜ ነው ይደከም ያለች ሩቅ አገር እንኳን የተዳረች ሴት ልጅ ካለች ትጠራለች ተጠርታ መጣ ቡላው ከሌለ ቆጨው ከሌለ ይጫናል ቡላው ካለ ከሌለ እንጨት እንኳን ከሌለ አህያ ይዘሽ ነይ ትባላለች አህያ ላይ እንጨት ቅቤ ሁሉ ተጭኖ ይዛ ወደ ባሏ አገር ይዛ ነው የምትሄደው ብቻዋን ወይም ደግሞ አዝና አታሳልፍም እንዲሁ እሷም እንደዚሁ ቤተሰቦቿ ጋር እንዲህ ጉድለት አለ ተብሎ ያው የአዲያ ለማንኛውም ገጠር ህዝብ ገጠር ነው የሚኖረው የመገናኛ ቦታ ገበያ ነው በገበያ ሲገናኙ ሰላምታ ሲለዋወጡ መረጃ ይለዋወጣል እንዴት ሊያሳልፉ ነው ዘንድሮ ምን አለ ባለቤት ይየው መጣ ወይ ልጅ መጣ ወይ እንደዚህ እየተባለ ይጣየቃሉ መረጃ ይለዋወጣሉ በመረጃው መሰረት ሁሉም ያለውን ለሌለው ያካፍላል ያጣ ተብሎ በመስቀላ የለም ያጣ የሚባል ነገር የለም ካለው ነገር ይካፈላል ይሰጣል እርቁም በዚህ አይነት መንገድ ይሆናል ምክንያቱም የተሟላ የመስቀል በዓል የሚሆነው በዛ አይነት ሁኔታ ስለሆነ ያው የኢትዮጵያ ህዝብ ከዳር እስከ ዳር ይህንን በዓል በተለይ ክርስቲያን ወንድሞቻችን በትልቅ ሁኔታ የሚያከብሩበት ሃይማኖታዊ በዓል ነው እንዲሁም ደግሞ የአዲስ ዘመን በዓልም ነው በተለይ ደግሞ ይሄ በዓል በደቡብ ላይ በከፍተኛ ድምቀት መከበር ብቻ ሳይሆን የቤተሰብም የመገናኛም ሌሎች ትዳር ያጣ ትዳር የሚያገኝበት የተጣላ የሚታረቅበት የተራራቀ የሚገናኝበት ትልቅ የሆነ በሀገራችን በዓል ነው ይሄን በዓል ሁሉም ሰው ላለው የሌለው ላለው እንዲያካፍል መስቀል ሄኦይስ ሄሌ ያከማስ ያከሞክ አት መስቀል ሄኦይስ ሄ መስቀል እንደሚኖር መስቀል ዘላለማዊ ስለሆነ መስቀል እንደሚኖር አንተም ኖር ተብሎ የሚመረቀው በዚህ ሰዓት ላይ ነው አዲያ የሚመረቀውና ያመረቃት ሁሉ ለአዲያ ህዝብ ለደቡብ ህዝብ ለመላ ኢትዮጵያ ህዝብ ለመላ ክርስቲያን ህዝብ እንዲሆን እመኛለሁ የኢትዮጵያ ህዝብ ተደምሮ አንድ ሆኖ አሁን ያገኘውን ሰላም አሁን ያገኘውን ፎይታ አሁን ያገኘውን አንድነት ጠብቆ ሳይሞኝ እስከ መጨረሻ እንዲዘልቅ በጣም ምኞቴ ነው መልካም የመስቀል በዓል እንዲሆን እመኛለሁ ዋሮ ይንቺ ሁንደም ለስ እገራ ጡም አፊሶናዮም ከለጥቶም